ሰላም ጤና ይስጥልን የተወደዳችሁ እግዚአብሔር ቤተሰቦች በያላችሁበት እንደምንሰንብታችኋል በቅድሚያ ለትንሣኤ ባህል እንኳን በሰላም አደረሳችሁ እያልን በትንሣኤ በዓል እርድ መከናወን ያለበት መቼ ነው የሚለውን ቶካ አዘጋጅቶታል እኔ ማዕዛ እንደሚከተለው ወደ እናንተ አደርሳለው አብራችሁ ቆዩ በድጋሚ እንኳን ለትንሣኤ በዓል በሰላም አደረሳችሁ ብዙ ሰዎች የቅዳም ስዑር ምሽት ዶሮ በግ ወዘተ የመሳሰሉትን ያርዳሉ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ይህ እንዴት ይታያል በቅዳም ስዑር ምሽት ማረድ በልማድ ተያይዞ የመጣ እንጂ ስርዓተ ቤተ ሆነ ቱፊቱ አያዝም አንዳንዶች በቀዳም ስዑር ለምን እንደሚያርዱ ሲጠየቁ ለበዓሉ ቅድመ ዝግጅት ለማድረግ ሌሊት ከቤተ አስቀድሰው ሲመለሱ ለመግደፍና ነዳያንን ለማስፈሰክ ነው በማለት ይመልሳሉ ምክንያት ግን ከተጠያቂነት አያድንም ሊቃውንት ከቤተ ክርስቲያን ግን ሲያትቱ የሚያስፈልጋቸው የሚባሉት ባህርያቸው የሞቱ ለምንላቸው ምግቦች ነው በማለት እንጀራ ዳቦ ወዘተ ምክንያቱም እነዚህን ለማዘጋጀት ብዙ ጊዜ የሚፈልግ ነውና እንስሳት ግን ደመ ነፍስ ናቸው ነዳንን ለማስፈሰግ ለተባለውም ውሃ ለማያነሳ መልስ ተንሳአ እሙታን የሚባልበት ከመንፈቀለሊት በኋላ ተሰርቶ የሚደርስ ነው ስለዚህ ወተንሳ እሙታን ከሙታን ተለይቶ ተነሳ ተብሎ ሳይታወጅ መታረድ የለበትም በቅጣም ስዑር ማረድ አዋጅ ሳይታወጅ ከማረዳችንም በላይ የትንሣኤን ባዕል አላከበርንም እንደማለት ነው በቅዳሜ ምሽት አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ሳይባል በመስቀል ሳይባረክ ማረድ በዘመነ ኦሪት እንደታረደ ወይም እንደተሰዋ ነው የሚቆጠረው ምክንያቱም ክርስቶስ ተንሰ እሙታን ክርስቶስ ከሙታን ተለይቶ ተነሳ አልተባለምና እንደ ሊቃውንቱ አገላለጽ ለሌሊት ከቅዳሴ መልስ በየቤታችን ልንመገባቸው የሚገባ ከጥሉላት ምግቦች ርቀን ከመቆየታችን አንጻር ጤንነታችንን የማይጎዳ ተልባ በወተት ወይም በእርጎ ተደርጎ መበላት አለበት እርድ መፈጸም ያለበት ጠዋት ወይም ደግሞ በተንሰ እሙታን ከተባለ ከሌሊቱ ዘጠኝ ሰዓት በኋላ ነው ያኔ መስቀል ይዞራል አንዳንድ ሰዎች ሲናገሩ ቀዳም ስዑር ጾም መሆኑን እናምናለን ነገር ግን ከምሽቱ 12 ሰዓት ከዋዜማው ጀምሮ ወደሚቀጥለው ቀን እሁድ ስለሚቆጠር ማረድ ይቻላል ሲሉ ይደመጣሉ ሊቃውንተ ቤተ ክርስቲያናት ሲመልሱ ፍትሐ ነገስት በአንቀዝ ጾም ላይ ክብርት በምትሆን በአርባ ጾም በመጀመሪያው ሱባኤ እስከ 12 ሰዓት በሰሙነ ህማማት እስከ 13 ሰዓት ከሌሊቱ 1 ሰዓት ጀምሮ ወይም እስከ ጸሎተ ኮከብ ኮከብ ከሰማይ መልቶ እስኪታይ ጽሙ ይላል ቅዱሳት መጻሕፍትም ለጾም ማድላት እንዳለብን ይመክሩናል ከምሽቱ 12 ሰዓት ጀምሮ ወደሚቀጥለው ቀን ወደ ማግስት ነው የሚቆጠረው የሚባለው ለምስጋና ሲሆን ነው ጾም ግን ወዲያውኑ በተግባር በድርጊት የሚፈጸም ነው ወደ ማግስቱ ይቆጠራል አንልም ምክንያቱም ጾም ተግባር ነውና ቅዱሳት መጻሕፍትም ለጾም ማድላት እንዳለብን ይመክሩናል ከምሽቱ 12 ሰዓት ጀምሮ ወደሚቀጥለው ቀን ወደ ማግስት ነው የሚቆጠረው የሚባለው ለምስጋና ሲሆን ነው ጾም ግን ወዲያውኑ በተግባር ወይም በድርጊት የሚፈጸም ነው ወደ ማግስት ይቆጠራል አንልም ምክንያቱም ጾም ተግባር ነውና በቀዳም ስዑር ማረድ የጾም ክፍል በሆነው ሰዓት ከማረዳችንም በተጨማሪ የትንሣይን የምስራች አይሰብክም ምክንያቱም ጌታችን እስኪነሳ ድረስ በአዘን ውስጥ ነው ያለ ነው እንደ ሥርዓቱ ከሆነ ሲታረድ ካህኑ ቢላውን ይባርክለታል አራጁ ያርዳል ከሊቃውንታ እንደበት